የሰላቢ መንፈስ ሰላቢ በሀብር አይምሯን ሰልቤዋለሁ። ገንዘብ እንዳይኖራት ንብረት እንዳይኖራት አድርጊያታለሁ። ማን ምትሄዱ አንተ? ጎረቤት መተት፣ ጎረቤት መተት፣ ጎረቤት መተት። አላስገባ አላስወጣ እያልኩኝ ሲቸግረኝ ደግሞ መተትኩባት። በነፃ በነፃ መተትኩባት። ከእናት ከአባቷ ቤት እንዳትወጣ እርጌ አይምሮ መተት፣ የድል መተት፣ እንዳታገባ እንዳትወልድ አርጌ ተሳስራ እንድትኖር ሰው እንዲጠላት። አዎ በደጅ የተታልፍ በእግሯ በእግሯ የምደፋፋውን ይረግ። ልጅቷ ጠገሏን ወይ ጠጠበል ተጠምቃ ነው ብትሄደው፣ እኛ ግን እንዳናጥብሳታለን። ግን ማ ውዳሴ ማርያም እየለመን ክፉ ጎረቤት እኮ አለ አይደል? አንዱን የመተት መሞከር ያደርገዋል። ጎረቤት ለጎረቤት እኮ በጣም ችግር ነው። አይጥ እየገነዙ የሚጥሉ አሉ፣ ድመት እያሰሩ የሚጥሉ አሉ አይደል? በአሁን ሰዓት ዓለም የትና የት ደርሷል። እኛ ገና እዚህ ሆነን የአንዱን እድል ለማበላሸት በቃ የተደገመበት ውሃ ይረጫሉ፣ አይነ ምድር ይደፋሉ፣ አይጥ እየገነዙ ይጥላሉ። አርኝና ልሄድ ወደ ቤት ልግባ ይመጋሻል በይ ታውረጃ እንታ ና ና። እሺ ማን ማን የምትሄዱት? የሰላቢ መንፈስ ሰላቢ በሀያ ብር ምንም አይረቡ ናቸው። እንዴ በደህና ብር እንኳን አያስገቡ። ታረም ስማ ሙልድ እንኪ ታክሲ ይሄን ይሰጣው። በሀያ ብር ነው የሰለባችሁት? ማትረቡ ሰላቢ ናችሁ። እሺ ሌላስ? አይምሯን ሰልቤዋለሁ። ገንዘብ እንዳይኖራት ንብረት እንዳይኖራት አድርጊያታለሁ። በቃ ንብረት የለም። በጣም እኮ የሚገርመው በትንሽ ብር እኮ ነው የእድሜ ዘመን ልክ ህይወታችንን የምናጣው። አንዱ በሰባ ብር 700,000 ብር ተሰልቧል። እግዜር ያሳያችሁ። አያሳዝንም? መቶ ብር በማይሞላ ስራ የሚሰራበትን ገንዘብ ሙልጭ አድርጎ ወስዶበታል። እሺ እናንተም ወደዚህ ቶሎ በል። ማን የምትሄዱ አንተ? ጎረቤት መተት፣ ጎረቤት መተት፣ ጎረቤት መተት። እኔ ሙስሊም እኔ ሙስሊም ነኝ። ሳትናገረኝ ልጅቷ አትሳደበኝ። አላስገባ አላስወጣ እያልኩኝ ሲቸግረኝ ደግሞ መተትኩባት። በነፃ በነፃ መተትኩባት። ከእናት ከአባቷ ቤት እንዳትወጣ እርጌ አይምሮ መተት፣ የድል መተት፣ እንዳታገባ እንዳትወልድ አርጌ ተሳስራ እንድትኖር ሰው እንዲጠላት። አዎ በደጅ የተታልፍ በእግሯ በእግሯ የምደፋፋውን ይረግጥ። ምንድን ነው የምትደፉት? ምንድን ነው የምትደፉት? እንዲህ ከለር የለውም ውሃ ከለር ከእንደ ከለር የለውም ከለሩ አይነቱ አይጥ ምናምን ሳጥሉ እንደፋፋለን እናጫጭሳለን። ስራ ስትሄድ ልጅቷ ጠገሏን ወይ ጠጠበል ተጠምቃ ነው ብትሄደው፣ እኛ ግን እንዳናጥብሳታለን። ግን ማ ውዳሴ ማርያም እየለመን። የሚገርም እኮ ነው። የጎረቤት እኮ ክፉ ጎረቤት እኮ አለ አይደል? እስኪ ዝም በል ዝም በል እስኪ ቆይ። ክፉ ጎረቤት እኮ አለ አይደል? አንዱን የመተት መሞከር ያደርገዋል። ጎረቤት ለጎረቤት እኮ በጣም ችግር ነው። አይጥ እየገነዙ የሚጥሉ አሉ፣ ድመት እያሰሩ የሚጥሉ አሉ አይደል? በአሁን ሰዓት ሰሜን ኮሪያ ሚሳይል ትሞክራለች። ጎረቤት ደግሞ ወደ ጎረቤት አይጥ እየገነዘ መተት ይሞክራል። እንደው እኮ በጣም ያሳዝናል። ዓለም የትና የት ደርሷል። እኛ ገና እዚህ ሆነን የአንዱን እድል ለማበላሸት በቃ የተደገመበት ውሃ ይረጫሉ፣ አይነ ምድር ይደፋሉ፣ አይጥ እየገነዙ ይጥላሉ። አይ እንደው መጨረሻችን። እሺ ሌላስ ምን አረካት? በቃ ይሄ እና የግም ግም አነጫጭሳለን እንደፋባታለን። እግሩ ስንጥቅ ብሎ አሁን በቀደም አስተካክለው ነው ሰርተው ነው። ሌላ ማን አለ? ስንት ዓመት ነው? ምን እድል አበላሸ? ምን እድል አበላሸባት? ሰሮን እያሰቀቅን የምትሰራው ናሲ አንተ ባለ ያብር መተት ና እንዱ ማፈሪያ ናችሁ እንደው
እሺ የግር መተት አለን የሱዳን መተት ምን አርገ ተብለ ይገባ አ በቃ እግሯን ስርስር አድርግ ብለኝ ልጅቷ ግን እምነት ትቀባለች በእምነቷ ጽኑ ናት በቃ ስርስር አድርግ አስቀምጥ ነበር የተባለው ከገባን 3 አመታችን ነው መድኃኒዓለም ይቆመላት ለሷም ሽውላችሁም ነው ተሩት ተዘጋጅ ያድል መተት አው እድሏን ይዘጋውት አለው የሱዳን መተት ነኝ እኔ ቆይ ልናገር የሱዳን መተት ነኝ በቃ እድሏን ዘግቼዋለሁ እቤት እንድትቀር በቃ ቤት ውስጥ እንድትቀር ማንንም እንዳይጠይቃት ነው ያደረኩት መዳኔ አይገፋችሁ አይገፋችሁ ሁላችሁም ነው ተሩት በል ተዘጋጅ ተዘጋጅ በስላሴ ስም በስላሴ ስም በልጥራ በስላሴ ስም በስላሴ ስም በሃያሉ በመድኃኔዓለም ስም በመድኃኔዓለም ስም የመድኃኔዓለም ወደ እናቱ ካልጠራ አይሆንም አይሆንም ናና ወደዚህ በልጥራ በልጥራ ከለበ ሰዓት አትግደል በመድኃኔዓለም ስም በልጥራ በወላዲተ አምላክ ስም በዛሬው ዕለት በዛሬው ዕለት በዛሬው ዕለት በዋለው በዘብሩ ዳኛ በዘብሩ ገብርኤል በቅዱስ ገብርኤል ስም ሁላችንም ተጠራርገን እንሄዳለን በስላሴ ስም ለዘላለም በሲኦል ታስረናል የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን የመጨረሻችን ነው ላንታደስ በስላሴ ስም ቃል ገብተናል የመጨረሻችን ነው በል ሰባት ጮናቶ ተለበል አንድ ሁለት ሶስት ሶስት ገንዘን ያድ ቅዱስ ገብርኤል ሲሆን ያወርደናል በጣም ያሳዝናል የሰው ልጅ ወት አያሳዝንም እግዚአብሔር ያላደለው አንዳንድ ደግሞ ትሬት የሚመስለው እኮ አለ አክሽን እየተባለ የሚሰራ ፊልም የሚመስለው እኮ አለ እንደዚህ የሆነ ህይወታችንን ያባከናል በነፍሳችን ይጫወታል ያሾፍንበት አጋንንት እድሜ ዘመናችንን ሲያሾፍብን ህይወታችንን ሲያመሰቃቀልብን ምን ያመጣል ይላል በባዶ ይፎገርንበት ማን መልሶ መከራ ያመጣብን እንደዚህ አንከራተተናል ወደ እግዚአብሔር ካልተመለስን ንስሐ ካልገባን ካልጸለይን ከዚህ ሁሉ መላቀቅ አንችልም አይዟችሁ እሺ አይዟችሁ መብራን ከእናንተ ጋር